منور للوت سيهون لليلوج سيترف سن الملكات دستا وستاتشنني مولوال دقمو اندماتيوس واندو يالو من رلاي رجم عمتاتن بايقويوم لليلوج منور مكنياتن ديهون يتحدلالو ماتيوس واندو بامدر لأرات عمتات بيتشانو روال سموغن زاريم تتاكلو يتاوسال يأرسو على منورون مكنيات بمادرق بيت سووچو لمل كامسرا راساتشو ناسالفون ديساتو منغد هونو اتشوال አቶ ወንዱ በቀለ ማቴዎስ በመሞቱ አላለቅስም ይልቁንም እንደርሱ በካንሰር የሚሰቃዩና ደጋፊ ለላቸውን በማገዝ በርሱስም መልካምን ሰራለሁ እንጂ ብለው ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲን የመሰረቱት ልጃቸውን የቀበሩለት በአውደ ምረት ላይ በገቡት ቃል ነበር ቦሌ ሚካኤል ሲቀበር ንግግርን ያደረኩትና ከዛ በኋላ ላይ ፉካው ተሰርቶ ሲያልቅ አላው ላይ ምጻፈው ነገር ላይ እኔና የነሳ አባታችን በጣም ብዙ ጊዜ ያጠፋን ምን ይጻፍ እንደዚህ ሲባል እሺ ልብህ ላይ ያለው ምንድነው ሲሉኝ አይ እኔ እንዳው እንደምንገናኝ ከኔ ተሻለ ቦታ እንደሆነ ነው የሚሰማኝና እንደዛ በየስ ብጽፍ ስላቸው ሲጽፋ አምጣሉኝና ከመወዳች ውድ ቤተሰቦቼ በተሻለ በፈጣሪ እጅ ስለሆንኩ እስከምንገናኝ ለኔ ያታስቡ እንግዲህ ለነሳ ምን ስራ ስሩ የሚል ነውና እንደጋጣሚ ደግሞ ይሄ ማቴዎስ ወንጌልም ላይ አለ ስለዚህ ሁለቱን አድርገን እዚህ ያደረገን እንግዲህ ምንድነው አሁን ይሄ ቤት የማቴዎስ ወንዱ የሙዚየም ነው ማለት ይችላልሽ አልጋው አለ ኳሱ አለ አሻንጉሊቶቹ አሉ ምንሰራው ስራ ያው የሱን ነው አሁን በኮሮና ምክንያት አቋራጥን እንጂ በአል በመጣ ቁጥር በቃ በእለቱ ነው ምልሽ ለምሳሌ ፋሲካ ከሆነ 4 ሰዓት ተኩል ዛነ ገናም ከሆነ እንደዛ ነን ዘመን መልወጫም ከሆነ እንደዛ በዛ ነው እየተጽናናው ያለውት ማቴዎስ ሶስተኛ ልጃችን ነው ያው በጉኩት የመጣ ልጅ ነው ሁለት አመት ልደቱ ከተከበረ በኋላ የትንሽ የመነጫ ነጭ እንትን የማልት ነገር አመጣ ይዘነው ሄደን ለማንኛውም እስቲ ደሙን ቼክ እናደርጋለን። ከዛ በኋላ ያለው ጣውረድ አናቀውም ህመሙን እኔ እንደውም ካንሰር ሲባል በቃ የፈረንጆች በሽታ ነበር ይመስለኝ ኢትዮጵያ ውስጥም ያለም አይመስለኝምና እምነቱም የለኝም በቃ እንዴት ይሆናል በቃ የብለድ ካንሰር ነው ተባለ። ከዛ በኋላ ያለው ሂደት በዛ ውስጥ እግዚአብሔር እዛ ውስጥ ይወሰደኝ እኔን እግዚአብሔር መልካም ነገር ሊያስተምረኝ ነውና ብዙ ነገር አየሁ። እንደዛ ስንል የመጀመሪያውን መቼም ታገለው እኛም ታገልንና ወጣን። ሁለት ወር ከምናም ቆይተን ለንቁጣጣሽ ወደ ቤታችን ገባን። ያው ቤት ውስጥ ሰውነቱ ያው መድኃኒቱ በጣም ከባድ ከመሆኑ የተነሳ ጸጉሩም ሰውነቱም ሁሉም እንትን ብሏል። ቤት ገባን ቤት ትንሽ ትርት ያደረገ እየተመለሰ እነሱም በቃ አዳን ነው ማቴዎስን አድነነዋል ነው ይታየ በተመላለሽ ደሙ ይታያል የሚወስደው መድኃኒት አለን እየወሰደ ለሁለት አመት ትሪትመንቱ ቀጠለ። ከዛ ልክ አራት አመት እድሜውም አራት አመት ሲሞላ እንደገና ሪላፕስ አደረገ ተባለ። እንደገና እኛ ሪላፕስ አደረገ ሲባል ወደ ውጭ ለመውሰድ ብዙ ትግል ያደረገ እሱ በሰዎች ምርዳታ በመን ሁሉ ነገር ተሳካ ለመሄድ ታላቅ ወንድሙ ለሱ ዶኖር መሆን እንደሚችል እና ታላቅ ወንድሙ እኔና እሱ ለምሄድ ተዘጋጀን ሁሉ ነገር አለቀ። እሱ እንትን ይያለ መጣ ኦቨር ትሪት እናድርገው አለበለዚያ እንደዚህ ሆኖ ነርስ ደግሞ ሌላ ጨምሩ ይሏቸዋል አይነት ነገር መጣና እዛው እየተከታተሉት ይያለ መዳይንቶቹ ትንሽ ሲሰጡት በቃ እንትን ይያለ መጣ መስከረም 13 ከምሽቱ 2 ሰዓት ላይ አረፈ። በቃ ምንም ሌላ ምንም ምርጫ የለንም
አስከሬን ተሸክሞ መውጣት ነው ሌላ ምንም የለም ሁሉ ነገር ሁሉም ነገር ተሳክቶ እግዚአብሔር ጋር ፈቀደው ማይሆን ነገር ነውና አረፈ ይዘን ተጠቅ ሀዘኑ በጣም ከፍተኛ ስለነበር ያንን ሀዘን መቋቋም የምንችለው በማልቀስና በማዘን ሳይሆን ለምን ይሄንን ሀዘን ወደ መልካም አጋጣሚ አድርገን ሌሎችን ማቴዎስን አናድንም ብለን ነው እንግዲህ ዛሬ 18 አመት የተቋቋመውና ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ በህፃናት ላይ በሴቶች ላይ በትንባሆ ላይ ተላላፊ ህመሞች ላይ እየሰራ ነው የሚገኘው ዛሬ 30 ሰራተኞች አሉት እና 6 ፕሮጀክቶችን ስራ ላይ በመዋል ላይ ይገኛል እሱ ያሰላሰለ ልጁ ቢተርፍለት ትልቁ ነገር የሱ መትረፍ ነው ባይተርፍለት ደግሞ በውስጡ ያለውን የዛን ችግር ሁሉ ያቀዋል ለማቴዎስ አንዲት መድኃኒት ልትከፈት ስትል ማት ልጆች ዶክተሮቹ ይለምኑናል ለሱ የተወሰነች ነገር ነው የምትወሰደው ከዛ ላይ እኛ ግን በቀን 500 ብር ሁሉ እናወጣ ነበር በቃ የመጨረሻ ቤታችንን ለመሸጥ ሁሉ ተዘጋጅተን ደላላሳይተን ብለን እግዚአብሔር ለዚህ መንገድ እንሃንታለውና እሱም ንግግር ነው ያደረገው ሚካኤል ማቴዎስን ባጣ የአይቻለው ችግሩንና ሌሎች ማቴዎሶችን ማዳን አለብኝ በፍጹም ይሄን ችግር ያየውን ያልቀመጥም ብሎ እሱ ነው በቃ የተነሳሳው ያው ቤተሰቡን በሙሉ ደግሞ ይደግፍ ነበር በሙሉ ቤተሰብ ማለት ይቻላል አቶ ወንዱ በቀለ ምስራቅ ሐረርጌ ደደር ወረዳ ውስጥ ተወልዳቸው ነው አብራ ግዛው የሚባል ትምህርት ቤት ውስጥ እስከ 8ኛ ተምረው ወደ አዲስ አበባ በመምጣት በመስራቅ አጠቃላይ ትምህርት ቤት እስከ 12ኛ ተምረዋል ወቅቱ አብዮት የፈነዳበት ነበርና ለርገት በህብረት ዘመቻ ወደ ትግራይ ተጉዘውም ነበር ትግራይ ሄጄ ትንሽ ረባሽ ነበርኩኝ ታስሬ እንዳዩስ የሚባል መቀሌ አንድ ወር ሙሉ ታስሬ በቃ እንዳው ልሞት ስል ነው በጥቂቱ ተርፌ ከዛ በኋላ እንደገና መጣውና እዚህ ጫንጮ እና ደርባ እዛ እርገት በብረቴን ጨረስኩ ከዛ ስመለስ 69 ማለት ነው ትምህርት ቤት እንግባ እንግባ የሚል ሁለት ተከፈለን እንግዲህ ዩኒቨርሲቲ እንግባ ዩኒቨርሲቲ ማልፌ ነበር እንደገና ደግሞ ዩኒቨርሲቲ ስንገባ ያው የተማሪ ንቅናቄ ስለነበረ በጣም አስቸጋሪ ስለነበረ ያኛውንም ተመዘገብኩ እንደዚህም እንደገና ደግሞ የአየር ትራንስፖርት ባለስልጣን የዚህ አየር ትራፊክ ተቆጣጣሪ እዛም ተመዘገብኩልሽ አየር ትራፊክ ተቆጣጣሪ ስትሆኚ አንድ ቀን ቦሌ ሳድር ሁለት ቀን ተኩል ነው ረፍት የሚሰጠኝ ስለዚህ አዲስ አበባ ዩኒቨርሲቲውንም ሳለቅ በስነ መንግስት እንግዲህ በቢኤ ዲግሪ በ72 ዓመተ ምህረት ተመረኩኝ ከዛ በኋላ እጣ ሲወጣ ድሬዳዋ ጨርቃጨርቅ ደረሰኝ ያው አገሬም ስለሆነ በደስታ ነው የተቀበልኩት እዛ ሄጄ ድሬዳዋ ጨርቃጨርቅ የረዳት አስተዳዳሪና አስተዳዳሪ ሆኜ እስከ ከ72 እስከ 77 ድረስ ሰራው በዚህ በስራ ህይወት ጉዟቸው መሃል ወደ ቡልጋሪያ ሄደው ተምረው ሲመለሱ የኢትዮጵያ ቃጫ ውጤቶች ፋብሪካ አስተዳዳሪ በመሆን ሰርተዋል በዚህ ጊዜም ነው ማቴዎስን ጨምሮ 3 ልጆቻቸውን ያፈራው ቤተሰብ የተመሰረተው ሰርተው አይደክማቸውም የሚባሉት አቶ ወንዱ አዲስ ጨርቃጨርቅ ፋብሪካ ሲመሰረት በትክክል ይመራሉ ተብለው ወደ ኮምቦልቻ ተላኩ አቶ በቀለ ይባላል የኮርፖሬሽኑ ጠርቶኝ ሰምተናል ስለ ስዳርህም ስለ ባለቤትህ እንደምትወድ ሰምተናል እሷን ቆዳ ኮምቦልቻ ቆዳ እናዘውራታለን አንተን ኮምቦልቻ ሄደ ሁለታችሁም እዛ አብራችሁ ኖራችሁ ሁለት አመስርታችሁ ትመለሳላችሁ አሉን እዛ ወሰዱኝ ኮምቦልቻ ወደ 4 አመት 5 አመት ልክ እስከ ለውጡ ድረስ እዛ ነበርኩኝ እንዳውም ለውጡ ሲመጣ ፋብሪካውን ጥያል ሄድን ብዬ አገሪቷ ያከባቢ ነጻ ሲወጣ ሁሉ ታስረን እዛ አካባቢ ላይ በጣም ብዙ ስቃይቼ በጣም ተናድጄ ምክንያቱም ፋብሪካው እንዳይቃጠል እንዳይጎዳ ነበረ ከስራ ባልደረቦቼ ጋር 2-3 ሆነን የቀረነው ሁሉ እዛ ያሉት ፋብሪካው ጥለው ሲሄዱ እኛ እንሄድን ብለን ስለጣል ስለቀረን መመስገን ሲኖርብን በቃ በመታሰራችን ተናድጄ እዚህ ተመልሼ መጣው እዚህ በቃ ካሁን በኋላ ስራ አልፈልግም ስል እንደገና ተጠርቼ ለሶስት ወር አጉስታ ፋብሪካ ሰርቻለሁ አጉስታ ልብስ ስፌት ከዛ በኋላ ተጠራውና አዲስ አበባ
ወደ 4000 ሰራተኛ ነበረው እዛ አስተዳዳሪ ሆንኩኝ ከአዲስ አበባ በኋላ ነው እንግዲህ ወደ 4-5 አመት ከሰራው በኋላ ብሔራዊ ትምባሆ ሄድኩኝ ብሔራዊ ትምባሆ ነኝ ነው እንግዲህ ማቲ የመጣው ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ በቤተሰብ ተመስርቶ ሁሉም የሚችለውን ይያዋጣ አቶ ወንዱና ባለቤታቸው ቢሮውን ቤታቸው ውስጥ በማድረግ ተቀጥረው ከሚሰሩበት ስራቸው በተጨማሪ የሶሳይቲውን ስራ መሽቷል እንረፍ ጧት ነው ትንሽ ተኝተን እናርፍድ ሳይሉ በትጋት ሰርተው ከቤት ወጥቶ የራሱ ቢሮ እንዲኖረው አደረጉ። ያው ቤተሰብ ሆነን ነው 11 ሆነን ነው እንትን ያልነው መሰረት ነው እሱ ኪስ ውስጥ የተገኘች አንድ አዲስ ብር እሷ አሁንም እዛው እንትም ላይ አለች እሱ ፎቶግራፍ ላይ እሷን ይዘን 11 ሆነን ቤተሰብ ደሳለኝ ሆቴል ነው የመሰረት ነው እኔ እንደው በቃ ይመስረት በስሙ እንደው አንድ ነገር ይሁን ማስ ሚዲያውም ይዛግ ይችግር ነው አይገኝም ሁሉም ነገር እንትን ነውና እዚህ ይደርሳል ያለውም ሰው አልነበረም እና እዚቹ ቤታችን ውስጥ እዛ መሰረትን 11 ሆነን ከቤተሰብም ከልጆችም ሁሉም ሆነን ከዛ በኋላ እዚው ቤታችን ውስጥ ጽፈት ቤት አደረግነና እሱ እንትን ይያለን ስራውንም እየሰራ እኔም ስራ ነበርኝ ጻፊ ነበርኩ ሰራለሁ ከዛ መጥቼ እንደ መክሰስ ነገር በልቼ ደግሞ ወደ እሱ ስራ ገባለሁ ወግርጉዙ እናዘጋጃለን ምን እናዘጋጃለን በዛን ሰዓት ማታ ሁሉ ብሮሸር ስናጥፍ በየቦታው ቲሸርት ስንሸጥ ምን ስን በየጎዳናው ላይ ያው እንትን አባሎችን እየመለመን ከአንድ ብር ጀምሮ ስለሚቻል ያንን እየሰበሰብን ምን ይያል እዚሁ እንትን ይያል አቶ ገብርኤል የሚባል የሶሳይቲያችን ሊቀመንበርም ነበረ እሱ ነው ጠረጴዛ ወንበር አንድ ኮምፒውተር ምናምን አድርጎ የሆነ ርዳታ ድርጅት ውስጥ ይሰራ ነበርና ለቢሮአችን እሷን ሰጠን ከዛ በኋላ እየተሻሻለ እሱም ያ ቢሮ ቢሰራም እዚህ ደሞ ዘይለንም ሁላችንም በቃ እስቲ እናድርሰው ስንል መጨረሻ ላይ ሲአርዴ አንድ ፕሮጀክት ኦፊሰርና አንድ እንትን ፎቶኮፒ ማሽን ሰጠን እሱም እዚሁ ቤታችን ሳሎናችን ላይ ቆልለን በቃ እዛ ላይ ነበር የምንሰራው እንሰራ እግዚአብሔር ይመስገን ወደ ጌቱ ኮመርሻል ላይ 10ኛው ፎቅ ላይ አንዲት ክፍል ቢሮ ተከራይተው አንድ ጻፊ እንደዚሁ ተላላኪም አንድ ፕሮጀክት ኦፊሰር ይዘው ይሰራሉ ያው ግርግዞ በሚኖርበት ጊዜ ምን በሚልበት ቤተሰብ በሙሉ እንሰራለ ለሊትም ቀንም ነው እንሰራው በቃ አልተለየንም ከዛ እኔ እንትንም ነበር ቦርድም ነበርኩ ቦርዳ እንትን ነበርኩኝ ከዛ እሱ ማኔጀር ሆኖ ቦርድ ባለቤቱ መሆን አይችልም በእንጆ ውስጥ ትንሽ ሀሜት አለ የቤተሰብ ምናምን የሚል ነገር እና ያንን በቃ ከመጀመሪያው ጀምሮ ማጽዳት አለብን ከሚል ተነስተን አንድም ቤተሰብ እዛ ውስጥ እንዲቀጠር አልተፈለገም ያው ሌሎች እንትን እያል አሁን ያለበት ደረጃ ላይ ደርሷል እኔ ሁለት ስራ ለሚያስተገደድኩኝ የብሔራዊ ትምባሆ ድርጅት አስተዳዳሪ ሆኜ በጥሩ ደሞዝ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ደግሞ ዋና ስራ አስኪያጅ ሆኜ ያለ ደሞዝ 6 አመት ነው የሰራሁት ባለቤቴ ወይዘሮ አምሳለ ጻፊና ካሸር ሆና ገንዘብ ያጆና ያለ ደሞዝ 6 አመት ሰራ 5 ሳንቲም ያስተዳደራይ ወጪ ሳናወጣ ማለት ነው ምክንያቱም የኤንጂኦ ሲባል ትንሽ የተሳሳተ ስም ነው ያለን እዚህ ሀገርና በቃ ያገኘናችን ይዘን ጥቁር አንበሳ ነው ይዘን ምን ሄደውና በኋላ ላይ እግዚአብሔር እንደገና ፈተነኝ ለካስ የካንሰር ዋናው አምጪ ትምባሆ ነው እና ያለም ካንሰር ድርጅት ወንልሽ 6 አመት አካባቢ ላይ እንደሆነ እንደተቋቋመ ያ ድርጅት ደግሞ ትንሽ ገንዘብ ይሰጠናል 5 ከመንግስት 5 ከግል ትምህርት ቤቶች መረጥንና ጸረ ትምባሆ ዘመቻ ማካሄድ ጀመር እዚህ ትምባሆ አስመርታለሁ እዚህ ትምባሆ አታጭሱላለሁ እና ሁለቱ ሲጋጭብኝ እና የአሜሪካን ካንሰር ሶሳይቲም ደግሞ አሜሪካን ሀገር ጋብዞ የነበረ አንድ ኢትዮጵያ ውስጥ ያለ ድርጅት አስተዳደራዊ ወጪ የለውም ሙሉ ጊዜውን በካንሰር ላይ ይሰራል ጥሩ ነው ውጤታማ ይሰራል ሲባል አትላንታ ጋብዞ የነበረና
تمرتين إن يسرال مدين سلك الله شو ياو كبيرتهم باهونا أور كم باله ولا تيجي نتصف كتم باكم يسرال سكارا جنية منور عن فلق ماله زيد أبونا دكتور بوكالم ياو تاكي والله شيء كانسر سبيشاليستنو ويك كتم باهو ويك كانسر وسلم ميلاي قدي إرميم كفتوال ما تدي مهل يعني نمسلا لي ينتكن همامنا ولا تيجي نمو باقي الله يمتانونا منم نقدر إلا نمقدي بكمناو بكاك ماتشن هلو تمواتو عالقوال بجاج اللي إلا نمني نبالي بيتيكو جبلا تماك ناصر ديك عمل فجب نبكا تورتان أسكبر أنا هند ريجيت بتبارد الشالة لالون لالك وجيس نقرات شو قرام هاتشو بيت كرين كوان مكرايت أكتوات شو عدل لما يخبنو راي بيتات شو متصاروتنا مكرايت نكوان نماشي الدرجة تمام نهنديت سرحان تلك اللالون قديك زايرين استدمو تامين يستلمو لمكرو زايرين لفتنو الكوينينا كذا سراي البراسي فقال لك كي ورك شلمو ني تلاينو انغدي كذا مندسات مجبريا الحزانات كانسل لاي نبر مسرا لمن بماتيوس مكنيات معناتنو ايه درجت اهون بزو سراويچ بيسرام يزانات كانسر من غزي ما ابرون ميقوجينو مكنياتم بهزانات سمي تقواقوامنو كذلك نشكو جانا الناس اللي جنزبوا يزعنات كانسر باستوازو بكانسر وكل أنستينيانو سلزي يتيب يأوست ترقومي على سرعة المسرات كاسفة لغت سيتوش كانسر لأي مسرات اللبن مكناتهم مده هلت متوينت كانسر وشن بينورو يا سيتوش كانسر يتوتن ناي ماز انجاف كانسر وده 60% ناستوازو نميارغونا يا ماز انجافنا يدوت كانسر لأي مسرات جمر كذلك نشكو جانا ناتن بوهو لأي مسرات جمر كذا يسامبا كانسر لأي مسرات جمر كذا تلالح في علونه مش لا مسرات جمر كذا هم بين بلاس ميبال تنا ما إنه أمارك للوست عدي زمن هسبتال لاي زيد مو أرومي لاي مكاتور لاي عديس بروجكت هان سوون جمرانال عندك نادم مو مجيب لاي سرالن نا من دون قديه ل لهم وانو من نارجو هما مانون هلو نمرس المانشل بس أنا الناس يتوشلاي يتمرد والنابت أهم ميل الله شو مرد إنه مرداو سبعه لا تقدر ما إنه مرداو من دونه من نارق الله شو كأجر أشوف سمة الناس يدو ترانسبورت أجين شافنا لنا هي لما سالهم كجانب الله متمتع ممتين الله شو ده لانك زي بتشا وده سوستي شبر قدر ما إنه من نوتاو ليلاو يا تقرأ مسام ما ستأت شو مداري تنجزال بعمت اسكن متوهم ساشي درس النوات علن. يا لابراتوري لمسالي مرة يا سيتسكان يا مسالوتن ملوج انشفنا علن. هوسبيتال سيتانيو لتكاك نوج علن بور عمس متوهر كفل علن. بحكمنا مكاكل مي مارو يا كانسر مومان هز أنا توشون وتاتوشون عمس متوهر كفل علن. ما كلو زيهون قدي الناس كوبين شالن تايو علش وده هرات تلقى علن بحكم هرات كزي مقبيك أرب الله شوال. توات تقرأن بس ياوش دا شوال كسات ولا يمل سات شوال كمول لا قدر لين ناين تاكل جلوس نوم ساتو. فتناو كزانو ميجمرونا عندنا غير لمسرات ست مرشي كذا غير أيام ما هيدو نعروشين يتوش في متي جبت هني تال. إنكدي كانسر سنل ككانسر غير أندو يكانسر أغلاج منسي كمن لا جوس أندو تنباهونو. زلزي تنباهولا يسرو بليلا بكل دمو. كانسر لا يسار له مالت هو لتو يمتعرض نجار نومي هنا ونا ساتشو مجمع رأيو سدود نم بقول من ما كو إرمجة هنو تلك على فينا تلاقينا برو يعني درجة ماستر دارينا برونا لزينيا على ما تشو سينسو يعني على ما أنا سبأجو كناتم لما نور نومي أدرجو جن كايزوت على ما جارا يمي قاتنا يمي شرشر سلوهنا يعني ودعوني نتوهتنا يعني سيادر جوجن راسه شونم بيتسبع شونم تجعر لي تلونه ودزي يقبضنا إن جدي إني يعني نديه شن فوادر رجاتو ينبرا شو رأيينه بيه ماسو سايكو سوشيال سابورت نرسونيه نوم سارة زي سايكو سوشيال سابورت سنتر لا إن جدي عهون بالن إنتن إصانات كتقران بسانة من نقبله أكمل الله شون بتعمل تجارو إصانات وتشن حكيموش بحكيموش بكونا ودنيا ممدود بالنسبة بكونا من نقبله أواجه وتشن دمو يسيتو تشننا
የሴቶች የማይጸና የጡት ካንሰር ነው የምናገዛቸው። እነሱ ከክፍለ ሀገር ነው የሚመጡት፣ በሪፈራል ነው የሚመጡት ወደኛ ስመጡ። አሁን በአሁኑ ጊዜ ህጻናት 44 ህጻናትን፣ ሴቶች የማይጸንና የጡት ካንሰር 28 እና የሳምባ አንድ የሳምባ ካንሰርን እያገዝን እንገኛለን። በአጠቃላይ 176 ነው። ከእናስተማሚያቸው ጋር ነው የምናግዛቸው። እዚህ ሴንተር ላይ እንግዲህ የምንሰራቸው ነገሮች አንደኛው እንደመጡ የምክር አገልግሎት ይሰጣቸዋል። ሌላ የፎሎ አፕ ስራዎች ይሰራሉ። ፎሎ አፕ ማለት እንደመጡ ከነ ሙሉ ኢንፎርሜሽናቸው ይመዘገባሉ። ከሙሉ ኢንፎርሜሽናቸው ተመዝግበው ይሄ ነገር የሚጠቅመው ኋላ ረጅም ቀጠሮ ይዘው ሲመለሱ እዛው እንዳይጠፉ፣ አንደኛው ቀጠሯቸውን አሳልፈው እንዳይመጡ ነው ፎሎ አፕ ስራዎች የሚሰሩት። የምንሰጠው አገልግሎት ለምሳሌ ከሙማን ጋር በተያያዘ እኔ የኛ ሆሊስቲክ አገልግሎት ነው የምሰጠው። ማለት በቃ የተቀናጀ ኢትዮጵያ ውስጥ እኔ ያለም አይመስለኝም እውነቱን ለመናገር። ምክንያቱም የትራንስፖርት ከክፍለ ሀገር ወደዚህ ሲመጡ፣ ከዚህ ወደ ክፍለ ሀገር ሲመለሱ ትከፍያለሽ። ለምሳሌ አንድ ጋምቤላ አምጥቶች 3000 ብር ትከፍያለሽ። ለአንድ ጊዜ 3500 3000 ብር ትከፍያለሽ ማለት ነው፣ ከጋምቤላ አንድ ሰው ለማምጣት ማለት ነው። ስለዚህ አስተማሚና ተማሚ ደግሞ 6000 ትከፍያለሽ ማለት ነው ለአንድ ጊዜ። ደርሶ መልስ ሲሆን ስንት እንደምከፍዩ አስቢ፣ 12000 ነው የሚመለሱ። ይሄንን ካላገኙ ሰራተኞች እነዚህ ማን ነው እነዚህ ሙማኖች ያቋርጡታል ማለት ነው ከምነው። ስለዚህ እሱን እንከፍላለን። የምግብ አገልግሎት ያው እዚህ የሚቆይበት ጊዜ እንሰጣለን። እንደገና ደግሞ የህክምና ለምሳሌ ጥቁር አንበሳ የሌሉ መድኃኒቶችን በሙሉ እንገዛለን። የዲያግኖሲስ እንሰጣለን። የትምህርት ቤት ክፍያ እንከፍላለን። ደግሞ ሆስፒታል ሚስተኙ እንከፍላለን። እነዚህን የምናደርጋቸው ያው በተቻለ መጠን ማለት ነው እንትን እንዳይሉ ነው። ለምሳሌ አንዳንድ ጊዜ ምንድን ነው ያጋጠመሽ፣ የእኛ ድርጅት የተለየ ባህሪ ምንድን ነው፣ ህሙማኖቹ ለእኛ እንደ ማለት እንደ አባል ነው የምናደርጋቸው። ልክ እንደ አባል ወይም ደግሞ እንደ ሸርሆልደር ብለን ብንላቸው የተሻለ ነው። ምክንያቱም ይመጡና የሚጠይቁትን ጥያቄ ጠይቃ ያቀርባሉ። ያን ጥያቄ አሟልተሽላችሁ ስትሄጂ ሌላ ነገር ሲሄዱ ደስ ብሏቸው ከሄድሽ ኦኬ ሳምቲንግ አንቺ የሆነ ነገር ደስ ይልሻ፣ ግን ሌላ ነገር ቅር የሚለው ነገር ስታይ እንደገና ወደ ሌላ ነገር ትሄጃለሽ። አንዳንዱ ነገር የሚጀመርበት ነገር ሁሉ ይገርመኛል። የእኛ አሁን ድርጅት ለምሳሌ ሲድመኒ ሁሉ ይሰጣል። አንዳንዴ ኖርማል ከተቋቋማ ውጭ ነው ሲድመኒ። ለምሳሌ አንዲት ሴት የእኛ ምንድን ያጋጠመን ልጅቷ ልጇ በካንሰር ታመመ። በጣም ለብዙ ጊዜ ስትረዳ ቆየች። ከዛ በኋላ ባልዮ ስትሄድ ሌላ ሚስት አግብቶ ከቤት ይውጭልኝ አላት ማለት ነው። ቤቷንም ልጇንም ጤናውንም በሙሉ አጣች ማለት ነው። ከዛ በኋላ ሴትዮ ምን ላይ ልውደቅ ብላ ስትነግረን፣ ከዛ ምን አረግን፣ 2 ኩንታል ጤፍ ተገዛ፣ ምጣድ ተገዛላት፣ ምጣድ ምናምን አድርገን መነሻ ብለን 10000 ብር ሰጥተናት የሆነ ስራ እንድትጀምር አድርገዋል ነው። አሁን ይሄ ከኖርማል ከዚህ ከለተለቱ ስራ ውጭ ነው። ገብቶሻል አይደለ? እና እነሱ የሚፈልጉትን ነገር ላይ ነው ሞር የምናተኩረው። እና የእኛ ድርጅት የሚሰጠው እንትን አገልግሎት ለአንድ ሰው ወይ ለአንድ ጊዜ ሳትስፋክሽን አይደለም፣ ሆለስቲክ ነው የምልሽ። ለዚህ ነው በሌላ በልኩ ቅድም የነገርኩሽን አገልግሎቶች የምግቡ፣ የትራንስፖርቱ፣ የመድኃኒቱ፣ የዲያግኖሲሱ፣ ሌሎቹም ነገሮች የሚሰጡት እንዳለ ሆነው ስቲል ግን ያው መቼም ሰው ሁላችንም ሳትስፋይ ላንሆን እንችላለን ባለንበት ነገር። በተሻለ መጠን ግን የኛ ድርጅት የተለየ የሚያደርገው ሁሉም ነገር ባለው አቅምና ባለው ልክ ማክሲመም ሳቲስፋክሽን ኦፍ ፔሸንት የሚለውን እንትን ፕሪንሲፕል የምንከተል አይነት ነን። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከ30 በላይ ቋሚ ሰራተኞችን ይዞ 6 የተለያዩ ፕሮጀክቶችን ቀርጾ ይሰራል። ከጤና ሚኒስቴር ጋር በመተባበርም
የኢትዮጵያን የብሔራዊ ካንሰር እቅድን ከማሰራት ጀምሮ በርካታ ስራዎችን እየሰራ ይገኛል። ኢትዮጵያ ውስጥ የብሔራዊ ካንሰር እቅድ እንዲኖር የተደረገው በዚህ ድርጅት ድጋፍ ነው። ባለሙያ ቀጥረን ደሞዙን ለሶስት አመት ካስሮ ለየከፈል እሱ ጤና ሚኒስቴር እንዲሰራ አድርገን ነው የብሔራዊ ካንሰር እቅድ እንዲቋቋም እንዲዘጋጅ ያደረግነውና በዛ ምክንያት ነው ዛሬ መቀሌ፣ ጎንደር፣ ጅማ፣ ሐዋሳ፣ ሐረማያ በቴጂ ተለለቀ ካንሰር ማከሎች የተሰሩት በዛ ግድ ምክንያት ነው። አንዱ 200 ሚሊዮን ብር የሚያወጣ የጨረር መሳሪያ 6 የተገዛው በዛ ግድ ምክንያት ነው። ዛሬ ማህፀን ጫፍ ካንሰር ህክምና በ1300 ሆስፒታሎች እና ጤና ተቋሞች ውስጥ በነጻ እንዲሰጥ የተደረገው በዚህ ግድ ምክንያት ነው። ለ14 አመት ለሚሆኑ ልጃገረዶች የክትባት እንዲሰጥ የተደረገው በዚህ ምክንያት ነው። ሌላ ብጨምርልሽ ለምሳሌ አሁን በቴሌቪዥን የቢራ ማስተዋቂያ የትንባሆ የመሳሰሉትን ነገሮች ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋር ሆነን ደግፈን ትልቅ አስተዋጽኦ ነው ያደረግነው። እንደውም እኔ የዛሬ 2 አመት የዓለም ጤና ድርጅት በአፍሪካ ውስጥ እጅግ የላቀ አስተዋጽኦ ካደረጉ 6 ሰዎች አንዱ ተደርጌ የተሸለምኩት በሱ ምክንያት ነው። የህፃናት ካንሰር ጤና ሚኒስቴር እንዲያወጣው ይረዳን እኛ ነን። ተላላፊ ያልሆኑ ህመሞች ላይ ብሔራዊ ሪፖርት እንዲቀርብ ያደረገው ይሄ ድርጅት ነው። እና በጣም ብዙ ስራ ነው የምንሰራው። የጥቁር አንበሳ ጋር የምንሰራው የሳምባ ካንሰር የጥቁር አንበሳን የቼስት ዩኒት ይባላል። አሁን የዚህ ሳምባ ህክምና የሚሰጥበትን 15 ክፍሎች ማደስ ማለት አይገልጸውም፣ ሪኖቬት ሳይሆን በቃ እንደ አዲስ እንደዚህ ቆንጆ አድርገን ጠግነን ቁምሳጥኑን፣ መጋረጃውን፣ የታይልሱን ሁሉ ነገር እንደ አዲስ አድርገን 2 መሳሪያ ገዛንላቸው፣ ብሮኖስኮፒ እና ኢበስ በ6.5 ሚሊዮን ብር። ኢበሱ ኢትዮጵያ ውስጥ የለም የመጀመሪያው ነው እና ባለሙያ ከደርባን ከሳውዝ አፍሪካ አምጥተን ከደቡብ አፍሪካ አምጥተን ጥገና እንትን ስልጠናውን ሳይጨርስ ነው የተመለሰው። አንዳንድ ያልተሟሉ ነገሮች ስላሉ እንደዚህ አይነት ቁልፍ ነገሮች ነው እኛ የምንሰራው። አሁን ለምሳሌ እዚህ አሁን የሳምባ ካንሰር ያልኩሽ ጥናትና ምርምር ይካሄድበታል፣ አቅም ግንባታ አለ፣ የካንሰር ሬጅስተር ይሰራል። ይህ ፔን ፕላስ አዲስ ዘመንና መቆጦሪ ላይ ምልሽ ፕሮጀክት በኢትዮጵያ የመጀመሪያው ነው። ተላላፊ ያልሆኑ ህመሞችን በመጀመሪያ ደረጃ ሆስፒታሎች ውስጥ ለማስጀመር የሚደረግ ጥረት ነው እና በጣም የመጀመሪያ ብዙ ነገሮች እየሰራን ያለ ነው። Thank you.